سلام ود به سبب چاچن دم سمت آچوال کشیل فلایت سنجو پروگرام آچن تجمعروال لالم سگر آب بنی کشیل فلایت سنجو پروگرام آچن تناتوچ مرمرو چرا دی ساین سایگینی توچنا یه تلیایو یه مرمر حس سبچ لایت اکراتی میادرگ یه تلویزیون پروگرام ناو کنیا گر آب راچون دت کویو به مکبر گاب زاچوالو زاری وده دبرزیت کبر نامرم روست آچوالو و دبرزیت کبر نامرم روست دمو رزم ملالگیزی به تلیایو مرمر یه می تاوکو ساینتیست እንግዳን ይጀላችሁ ቀርብ ያለው ዶክተር ክበበው አሰፋ ይባላሉ ከሳቸው ጋር ቆይታ እናደርጋለን ዶክተር ክበበው አሰፋ የመጀመሪያ ዲግሪያቸውን በ1975 ዓ.ም ተምረት በሃሮማያ በጽዋት ሳይንስ ነው የወሰዱት ሁለተኛ ዲግሪያቸውን ደግሞ በ1983-84 በአግሮኖሚ ተመርቀዋል ከዛው ከሃሮማያ የፒኤችዲ ዲግሪያቸውን ደግሞ የወሰዱት በእጽዋት ብሪዲንግ እና በጄኔቲክስ በ1996 በእኛ አቆጣጣር ነው የወሰዱት እሱን ደግሞ ከስዊድን ካንድ ዩኒቨርሲቲ ነው የወሰዱት ከሳቸው ጋር ቆይታ እናደርጋለን እሳቸው የሚታወቁት ደግሞ በአብዛኛው በጤፍና ተዛማጅ በተሰሩ የጥናትና ምርምር ስራዎች ነው እንግዲህ እንኳን ደህና መጡ ነው የምንለው አመሰግናለሁ እንግዲህ ግዚዮትን ሰውተው ረጅም መንገድ እንግዲህ ተጉዘው ውድ ቤተሰቦቻችንን ማክብረው ስለመጡ በጣም አድርጌ አመሰግናለሁ እንደመነሻስቲ ወደ ምርምሩ ዘርፍ እንዴት ገቡ የመጀመሪያ አካባቢ የነበረው በምርምሩ ላይ እንግዲህ ከ40 አመት በላይ ነው በምርምር ዘርፍ ያገለገሉትና ከመነሻውስቲ እንዴት ነበር የሚለውን ነገር እኔ ያው እንደተባለው የተመረቁት በ1975 ነው በናሴ አካባቢ እና በወቅቱ ለስራ ሲወዳደር ያገኘሁትን ቦታ የመረጥኩትም የደብረዘይት ግብርና ምርምር ማዕከልና የደብረዘይት ያን ጊዜ መለስተኛ እርሻ ኮሌጅ አንድ ላይ ነበሩ እና እዛ ተመድቤ እንደመጣው ጤፍ ክፍል ነው የተመደብኩት ከመጀመሪያውም አለማያ ድረስ መጥተው ኢንተርቪው አድርገው የቀጠሩን ሰዎች ነበሩና ያው ፍላጎታችንን አይተው ነው የቀጠሩን ጤፍ ላይ ነው የገባሁት እንደመጣው ማለት ነው ከኔ በፊት የተቀጠሩት በጤፍ ላይ ነበሩ እነ ዶክተር ሰይፉ ከተማ ነበር በጊዜው አለቃ የነበረው ዶክተር ሂሩት ምትባል ከሂሩት ከበደ አሁን ውጭ ሀገር ነው ያለችው እና ዶክተር ኃይሉ ተፈራ ነበሩ እነሱ ናቸው እንግዲህ ወደዚህ በስራ ውስጥ እያላመዱኝ ያስገቡኝ ማለት ነው። ብዙ ነገር ሳየው ተመረንን መጣው ነገር ቲዮሪው ወይ መውቀቱ አለ መሬት ላይ ስናውለው ግን በአብዛኛው እንደውም አዲስ ነው የሚሆነው እዛ ላይ ከሚሰሩ ሰዎች ነው የምንማረው እነሱን ለመናገር ከቴክኒክ ረዳቶች በጣም ተምሬያለሁ ብዙ ጊዜ የምጠቅሰው ነገር አለ በሂሳብ ፓይታጎረስ ቲዮረም ይባላል የራይት አንግል ትራያንግል ይባላል ራይት አንግል ትራያንግል ማለት መስመር ምርምር ስንሰራ መጀመሪያ ምንሰራው ምንድነው ትክክለኛ እንዳይጎብጥና ወደዚህ እንዳይሻፈብ ይሄን ፓይታጎረስ ቲዮረም በእውቀት ላይ እናቀዋለን ግን መሬት ላይ ሳውለያዩት እነሱ ነው 3 4 5 ይባላል 3 ስኩዌር 4 ሲደመር 4 ስኩዌር 5 ስኩዌር ነው ማለት 15 25 ሜትር ስኩዌር ነው እና ያንን ስታረክ ትክክለኛ አራት ማዘን ያለው ነገር ሰራለ ማለት ነው እና ብዙ እንደዛ አይነት ነገሮች አሉ እሱ ወደ ምድር ወርዶ ታገኙታላችሁ ሪሰርቸሮች በጣም ይገርማል ነው ቲዮሪ አሁን ተምረን ስንመጣ ይሄ የስታቲስቲክስ ዕውቀት አለ ባዮሜትሪ ይባላል በተለይ በእኛ መስክ ያለው ባዮሜትሪ ተምረን መጥተን እኔ በባዮሜትሪ ኮርስ ኤ አግኝቻለሁ ግን ተግባር ላይ ሲውል ያየሁት ምርምር መጥቼ ስመጣ ነው እንዴት ነው ዲዛይን የሚሰራው መሬቱ ላይ ሲውል ዲዛይኑ ምን ይመስላል የሚባለውን ነገር ከዛ በኋላ ደግሞ መረጃ ተሰብስቦ እንዴት ነው የሚተነተነው የሚለውን በተግባር ስታየው ነው የበለጠ የሚገባው ማለት ነው።
بغبرنا مرمر انجدي بدبرزيت غبرنا مرمر وسط اسكا دايركتور النت سرتوال بتلايو زريا مرمر لاي لمثالي اند شمبرا مرمر بروجكت مرتوال نا بزو نغر نو يسروتنا اندو الف الف يال ناناساچوالنا بزي وسطم ايتوبيا يمياسفلغوات بزو نغروتش allo غبريو ميفلغاو نغر سلازي كغبريو فلاغوت ننسالن انداندي دمو كغبريو فلاغوت وچي بهونه حبرت سبو من يفلغال يميلونم نغر تمرمروتش يايالونا كزي انصارس مند نبره اكهيدو ميهچنم توسنا نغر ينغر او بوجمرا مرمر انغدي بنيا درجه بيانس مسرتا يمرمر سايحون በተግባር ተግባራዊ ምርምር ነው የምንሰራው። ተግባራዊ ምርምር ስንሰራ ይሄ ምርምር ለተጠቃሚው ውጤቱ መድረስ አለበት። ማለትም ተጠቃሚውን ወይም በእኛ አባባል አርሷደሩ ላይ በአርሷደሩ ችግር ላይ ተመረኮዘ መሆን አለበት። አርሷደሩ ምንድነው ይፈልገው የሚለው መጀመሪያ ማጥናት አለብን። ብዙ ጊዜ አሁን በእኛ በመንሰራው እንትን በኋላም ልናነሳው እንችላለን። ስለ ቁንጮ ጤፍ ለምሳሌ ስናወራ በኋላም የተለቀቁ ዝርያዎች ስናወራ መጀመሪያ ምናሰባሰው ምንድነው አርሶ አደሩ የሚፈልገው ምንድነው? ከአርሶ አደሩ ቀጥሎ ደግሞ ነጋዴውና ተጠቃሚው አለ። በላተኛውስ ምንድነው የሚፈልገው? አሁን ጤፍን ብታዩ በአብዛኛው አርሶ አደሩ ብዙ ጊዜ ጤፍ አይበላም እንደውም አርሶ አደር ብዙ ጊዜ ለባላት ምናምን ካልሆነ ጊዜ ዋናው ቀለብ ለአርሶ አደር ሌሎች ይሎች ሆኖ ጤፍ ለገበያ ለገበያ ሲሆን ደግሞ በላተኛው ነው የሚወስነው ማለት ነው የምርቱ አይነት ምን መሆን አለበት የሚለው እና እኛ ብዙዎች በመጀመሪያዎቹ አመታት ላይ ስንሰራ እንደ ብዙ አመታት ትኩረታችን የነበረው ምርት መጨመር ነበር። ወላቱም እየጨመረ ነበር። ግን አሽዋደሩ ጋር ደግሞ ያወጣላቸው ዝርያዎች ቴክኖሎጂዎች ሄዷልና ተፈላጊ አይሆንም ሪጀክት ይደረጋል። አዎ ስለዚህ ምናን አንድ ቦታ ላይ ቆመ ብለን ተነሳንና ለምን ያወጣላቸውን ያሽዋደሩ ማሳ ላይ እንውሰዳቸውና ካሽዋደሩ ጋር ሆነን ምንድነው የሚጎላቸው የሚለውን ብለን ስናጠና እኛ ከፍተኛ ምርት ይሰጣል ብለን የመረጥነውን አይመርጡም። ዝቅተኛ ምርት የሚሰጠውን ግን ለገበያ ተፈላጊ የሆነውን ነጭ ነው የሚመርጡት። ስለዚህ እኛ ምን ትምህርት አገኘን? አሁን ዳርሶ አደሩ ምናወጣው እንትን በአብዛኛው ኢትዮጵያ ውስጥ በተለይ ነጭ ስለሆነ የሚፈለገው ንጣት ላይ የተመለከዘ እንዲሆን አረን። አሁን ለምሳሌ ባሁን ጊዜ የውጭ ገበያውን ፈላጊ ሆኗል። የውጭ ገበያው ባንጻራዊነት ብታዩት የሚፈልገው ነጭ ጤፍ ሳይሆን በአብዛኛው እንደውም ጥቁር ጤፍ ነው። እንደውም አሜሪካ ውስጥ ያሉት አሁን ሲያመርቱ ነጭ ጤፍ እንደውም አያመርቱም። ምክንያቱም ነጭን ጤፍ የሚፈልገው የለምና አሁን እንደገና ጥቁርም ዝርያዎች ወደ ማውጣት በፊትም ጀምረን ነበር ማይዱ ሲሆን ትስተሩ ነበር። አሁን ደግሞ እንደገና የውጭ ተፈላጊነት ስላለ አንድ ጊዜ ወደ ኢትዮጵያ ከራሷ ተርፋ ወደ ውጭ መላክ ትችል ይሆናል በሚል ተስፋ እናደርጋለን። ትችላለች፣ ትርፍ ማምረት ነው የሚጠበቅብን። ያን ጊዜ ደግሞ ጥቁር ተፈላጊ ስለሚሆን እንደዛ አይነት ዝርያዎችንም እያወጣን ነው ማሁን ሰዓት። በጣም ደስ ይላል። ውድ ቤተሰቦቻችን ከሼልፍ ላይ በተሰኘው ፕሮግራማችን ዛሬ እንግዳ ያደረኳቸው ዶክተር ክበበው አሰፋ ከ ደብረዘይት ግብርና ምርምር ነው የመጡት። ለ40 አመታት በሰብል ምርምር የሚታወቁ ተመራማሪ ናቸው። እንግዲህ በየቤታችን የምንመገባቸው ጤፎች በአብዛኛው እንዲወጡ ካደረጉ ታላላቅ ሳይንቲስቶች መካከል እሳቸው የሚመሰገኑ አንዱ ናቸው። ስለዚህ ለዚህም ነው ለእናንተ ለውድ ቤተሰቦቻችን እሳቸውንም በማስተዋወቅ እንዲሁም ደግሞ ማመስገንም ስላለብን እንግዳ ያደረኳቸው። በተጨማሪም ደግሞ በዚህ ሰሞን የኢትዮጵያ የሰብል ሶሳይቲ የእድሜ የህይወት ዘመን ተሸላሚ አድርጎት ነበርና እንደው የርሱን እንዲሸለሙ ያደረጉት ነገር የረጅም ጊዜ ምርምሮት ነው። በተጨማሪም ደግሞ በዛ ውስጥ የሰሯቸው ስራዎችም እርሱም ያቋቋቸዋል ማህበረሰቡ እንደገና ደግሞ በዛ በምርምሩ አካባቢ የሚታወቃሉና ከዚህ አንጻር የተወሰነ ነገር እስቲን በሉኝ። ከዛ በኋላ ወደ ቁንጮ ጤፍ ወደ ሌዶችም ደግሞ ወደ በርሶ አማካይነት ወደ ወጡ የምርምሩ ጥቶች ደግሞ እንመጣለን። አዎ የኢትዮጵያ ሰብል
ሳይንስ ባለሙያዎች ማህበር የላይፍታይም እውቅናውን ሰጥቶኛል። የረጅም ጊዜ እውቅና ማለት ነው። ባለፈው በነበረው በ19ኛው በየሁለት ዓመቱ የሚደረገው ስብሰባ ላይ እንሰጠኝ። ይሄ እንግዲህ አንደኛው በሰበር ሳይንስ ሙያ ላይ በተለይ በምርምር ላበረከትኩት ነው። አንዱ ይሄ ነው። ሁለተኛው ግን ለዚህ ለባለሙያዎች ማህበሩ ራሱ ያበረከትኳቸው ነገሮች አሉ። አንደኛ ለረጅም ጊዜ መጀመሪያ ሲጀምር እንደ ማንኛውም በአባልነት ነው የሚጀመረው፣ የባለሙያዎች ማህበር ስለሆነ ለረጅም ጊዜ ግን ተባባሪ አርታኢ ነበርኩ፣ ማለት አሶሺየት ኤዲተር የሚባለው ነበርኩኝ። ከዛ በኋላ ደግሞ ዋና ኤዲተር፣ ዋና አርታኢ ቺፍ ኤዲተር ነበርኩኝ። ኤዲተር ኢን ቺፍ የሚባለው ለማህበሩ ለባለሙያዎች ማህበሩ ነው ይህን የሰራው። ሌላ የባለሙያዎች ማህበሩ በስሩ የመሰረተው ጆርናል አለ፣ ኢትዮጵያን ጆርናል ኦፍ ክሮፕ ሳይንስ የሚል የእሱ ከመጀመሪያው ጀምሮ አርታኢ ነበርኩና በዛም ላበረከትኩት አስተዋጽኦ ነው የተሰጠኝ። ሽልማቶች፣ በእውነቱ ብዙ ሽልማቶችን አግኝቻለሁ በኢትዮጵያ ውስጥ ባለሁበት ጊዜ። አንደኛው በሳይንስና ቴክኖሎጂ በኩል የቀረበው ሽልማት አለ፣ የጎልድ ሜዳል ተሸላሚ ነው፣ የናሽናል ጎልድ ሜዳል። በዚሁ በጤፍ ላይ በተሰራ ነው ምርምር፣ በተለይም ከቁንጮ ጋር በተያያዘ ነው። እንደገና በጤፍ ላይ ለተሰሩት ስራዎች የፌዴራል ግብርና ሚኒስቴር፣ የኦሮሚያ ግብርና ቢሮ በተለያዩ ጊዜያት አንድ ሁለት ሶስት አራት ዓመታት በተከታታይ እንደውም ተሸላሚ ሆነናል። በተለይ የጤፍ ምርምር ቡድን እኔ እየመራሁት ያለው የጤፍ ምርምር ቡድን ነው ማለት ነው። እና እንግዲህ አንድ ሁለት ባንልም የተቻለኝን አስተዋጽኦ ለማድረግ ጥረት አድርጌያለሁ ብዬም አምናለሁ። በጣም ደስ ይላል። እንግዲህ እኛም በጣም አድርገን እናመሰግናለን። አብረዋቸው የተሸለሙት ደግሞ በሌላ ዘርፍ ዶክተር በዳዳ ግርማ ናቸው። እሳቸውም በሌላ ፕሮግራም ይዘናቸው የምንቀርብ ይሆናል፣ እንጋብዛቸዋለን። እንግዲህ እሳቸውም ደግሞ ሀሳባቸውን ያጋሩናል። እንደው ወደ ጤፍ ምርምር እንምጣ እስቲ። እንግዲህ እኛ አሁን እናቶቻችን ስለ ጤፍ ሲያነሱ ውሃ ያነሳል፣ አብሲት አይችልም፣ እንደዚህ አይነት ጤፉን ይመራምሩበታል፣ የራሳቸው ኬሚስትሪ ይሰሩበታል። ገበሬው ደግሞ የራሱ መለኪያና ፓራሜትር አለው። ራሱ በትራዲሽናል ኖውሌጅ ራሱ ስለ ጤፍ ያውቃል። እንዴት ነው የሚታጨደው? እንዴት ነው የሚከመረው? መጀመሪያ ደግሞ እንዴት ነው የሚታረሰው? እንደገና ከታረሰ በኋላ ደግሞ ለስልሶ እንዴት ነው የሚዘራው? እንደዚህ ባዮማሱ አነስተኛ ስለሆነ ደግሞ ከመሬት አፈር አይደፋበትም፣ ከላይ ከወጥ ነው የሚያደርገው። እና እነዚህ አይነት ነገሮች የኢትዮጵያውያን እውቀቶች ናቸው። ስለዚህ ከዚህ አንጻር በቁንጮ ጤፍ ላይ ያደረጋችሁት ምርምርና የተገኘው ውጤት ምን ያሳየናል? ጊዜውስ መቼ ነበር? ጤፍ የመጀመሪያ ነገር ጤፍን ያመነጨው የኢትዮጵያ ገበሬ ነው። ትያያዝ የመጣ እንትን ነው። በዓለም ላይም ጤፍን ማሰራው ይባል ከእግዚአብሔር ጋር የኢትዮጵያ ገበሬ ነው የሰራው። ብዙ ጊዜ ከውጭ የሚመጡ አማካሪዎችም ይሁን አንዳንድ ጊዜ በመንግስት ደረጃም ጤፍ ምርታማነቱ ዝቅተኛ ስለሆነ ለምን ይቺ ሀገር እኮ እርሻዋ ወይም ግብርናዋ ማያድገው አንድም ጤፍ ስለምታመርቱ ነው እያሉ የሚያማክሩበት ጊዜ ነበረ። እና ይህ ሁሉ ጫና እያለ ግን ቅድም እንደተባለው አሰራሩ አስቸጋሪም ሆኖ የኢትዮጵያ ገበሬ ጤፍን ይዞ ቀጥሏል ለብዙ ሺህ ዓመታት። ለምን ስንል በተለያየ ጊዜ በተለያዩ ሁኔታዎች ጤፍ ጠቃሚነት አለው። አንደኛ ከግብርና አንጻር እንደ ጤፍ ከላይ ከታች አንስቶ እስከ ደጋ ድረስ በሁሉም ቦታ የሚበቅል እንትን የለም። በዚህ ውስጥ እንግዲህ በተለያየ አፈር ላይ በተለያየ ክላይሜቲክ ማነው የአየር ጸባይ የሚበቅል ሰብል ነው። ሌሎቹን ሰብሎች በሙሉ ብትወስዱ በዚህ አሁን ባልኩት ልክ በሰፊው የሚበቅሉ አይደሉም። ሁለተኛ ጤፍ
ده يتوح بيرفادر هلا تونا ميتشلال عندنيا وها ما بزات ميتشلال مالت وها ما كور مي بالون واتر لوجينج مي بالون ليلا دركنم بمتانو كوكو مال خليلو يسبلو شانس أشوننا وان سلزي نثلا يوتو تامتشيون المالن ليلا تكمش بثلا يه يه سبل أمرار السرات وصلت باشلال عندنا مثلا يه فرقا يسابل فرقا انتروش وصلت باشلال ولتنيا باندان راكا ويوشاون دك وقولو يامرات يالا شاشا من نمتلو وقولو ليدر ساشت تيفو استيزارا شاتون كوستيالا سال تيفو يكتلال يهي مندنو يكو بروش الشا من نلو عينت نگرن سوستنيا لغفريو أستما وين سابلنو أنا جزار سادروش سنتي كاشو نبر مثلاً درك بيمات درك بالباچو أو كبابي. سنتي كاشو لمن تنو تيفا متى مرتوت تيفا عندنا يا مرتوز كتنيانو عندنا نجزيده ما هو. بس دي مكنيات بدرك مكنيات تراش منهم سبلات تاعني من هم سنا. دي تيفا كو سبل وانا جاي كدرنا عنيا لنا. لك أصلس لك فتو تشاشن كدرنا عنيا لنا. نا إيه تكمل ماله مالن إيه عندي كغبرنا أنصار. خاتة كأك ما أنصار سنايو ثلث كونا كر عندنيا تف بتام علمي نعروشني هذا سبب نيا تبي عندهم تفن بان بلا بزوج غرس لينغوا منشلي بس لينيا لليروش أفريقيا وش بقول ولا يبيش من مرة كوزيون نورو بزوج غرس لينغوا لنا ولتنيا ينجرا بحالا تشراسو مقبلش نيتهم ولا عندهن يمادرك نقلاي أستاذ والله ممكن يا توم إنجرا وبارون أتفلا بزوجي وطاينا توشنا تكمل إنجرا ولا يشروه ترى قال لي بيانس قال لي قومن دموع باتا قبوط على ليدر رجال نسلا يجون قال لي دموع بيعينا تو بزوج سلزية ثم والله عنديون يا رجال ليلا كده بيانس ساونا كرال لي راس عند كنتال سندنا عند كنتال تيفيشت يتنيانو بزوج إنجرا ميوتا بتر تيفنو لمن مكنياتهم ستفاجة وراسو بركة رالو تيف متو بمتو دوكي تورونو يمتو سندگن كوستو بيانس هايا بيانس هايا پرسنت دينسيتيو تل دينسيتيو يا تيف بمولو جرانو بمولو نمبالو تيف فابريكام بتدو هنو كتكا شبلو مشتو اللان ياكو سندگو كغبا بوالا ميوتان سلازي وفتو بيتم بالنوس دو بوم فيتي ميوتا بزو نگر اللي كتفو كسن ديوس يا ودا ها پرسنت يونان ولتانيا بنجرا حساب بزنائيو عند كنتال تيف عند افريج عند بطرونتن عمس متو انجرا لوتا يچلون نيا گر دمو يا عند متاقو تاند انجرا لاند سون سلازي باند كنتال تيف عمس متو سو لاند گزات لست مقبال له مالن باندو كنتال سندگن يعني هل آفوش رتمقب عطين ليلا وهم بالم لايم راسو تودا جياد رغو يمتاو إيه غلوتين يبالو غلوتين فري مهونو غلوتين فري مهونو غلوتين يغلوتين عرزي يالباچو سووش يالو إني أغر أناكو منجي بزوش لنوروش لالو نا يا بشتانو يعني ننزا سووش تاكامي مقبنو عالم لاي تودا جياد رغو مصونو كازيان صار بيشار اللو ليلو شال مي نغروشيز نمسالي برات بالنص برات تيفوس يتموالان برات دمو لسو ليج اسفلاغي نو اندوم ليلوچي گاكو بكينين ملكي تشت تبلو انتن ميبال انتن نو فيتامينو بروتينو باتقالاي تيف بتاب يبلصگنو نا بالم لايم توداج يارگو هيلز اند پرفورمانس فود نو ودا قنچو تيف نيد استي قنچو تيف انديت وطا اه يي قنچو تيف قدم بمنشاي لمانسات بمتنون بيونا نسيجوه اللو من دنو ذرياوش يلقن يلقن تفلاي مرمركة جمران قدي بامساوش جمع جمعر يلينو بينا كالزا جمعرو اسكزت انا عمس جرس كالسر بلاي ذرياوش تلقوه قبريو قا يدرسوطنا قبريو متكبو باچوغن تنشنا جو قدو من دالكوط منان نزينا سر ذرياوش يزن قبريوش قانيت لمن دنو عندنا يوم كان عندنا يوم يمرت بطن تنقله إني وارا سنناي ما إني أتبلو إني ألكك نوالله نجزرنا له مرتاما نتوزك ثيانو
የበሬው ዴፊኒትሊ የሚመርጠው ማኛው ነው። በላተኛው የሚመርጠው ማኛው ነው። ነጭ መሆኑን ይፈልጋል። አዎ። ሌላ ግን ዱከም የሚባል ዝርያ አለን የለቀቅነው። አሁንም በጣም ከፍተኛ ምርት የሚሰጥ ዝርያ ነው። ዘሩ ግን ደብዛዛ ነጭ ነው። አይፈልጉትም። በኋላ ስንጠይቃቸው ምንድን ነው? አይ ገበያ ላይ እኮ የሚፈልገው እና ትልቅ ዋጋ የሚያወጣው ነጩ ነው። እዚህ ጋም ነጭ ዝርያ አለን ገበሬው የሚፈልገው፣ እዚህ ጋ ደግሞ ምርታማ የሆነ ደብዛዛ ነጭ አለን። ሁለቱን አዳቅለን የሁለቱን ዝርያዎች ባህሪ ተፈላጊ ዝርያ ባህሪያት የያዘውን ለምን አንመርጥም ተባለ። በ2000 ዓመተ ምህረት የማዳቀል ስራ ተሰራ። ማኛንና ቅድም ያልኩን ዱከም የተባለውን ዝርያ አዳቀል እንደ ሴት፣ ማኛን ደግሞ እንደ ወንድ አረግንና አዳቀል። በ2006 ዓመተ ምህረት ቁንጮ የሚባለውን ከፍተኛ ምርት የሚሰጥ እና በተጨማሪ ደግሞ በጣም ማኛ የሆነ ዘር የሚሰጠው ወጣ ማለት ነው። እንግዲህ ይህ የምርምር ቡድኑ ያን ጊዜ እንደውም ይህ ስራ ሲሰራ የጤፍ ምርምር ቡድን ኃላፊ የነበረው ዶክተር አይዱ ተፈራ ነበር እና በዛ እንትን ወጣ። ኋላ አርሶ አደሩ ጋር ይዘን ስንሄድ እንደ ሰደድ ሳል ተቀባይነት ወሰደው። ከዛ ትምህርት ወሰን። ከዛ በኋላ የወጡ ብዙ ዝርያዎች አሉ። አሁን ቁንጮንም የሚያሸንፉ ዝርያዎች አሉ። ግን እንደ ቁንጮ የበረታ ነበር በኢትዮጵያ የጤፍ ዝርያ ውስጥ? በእርግጠኝነት ከቁንጮ የተሻለ ዝርያ አለ፣ ግን አርሶ አደሩ ጋር አልሄደም። ኦኬ። በፕሮሰስ ላይ ነው አሁን። የዘራ ዳግም የሚባል ዝርያ አለን። ዳግም ማለት ከነስሙ ባነሳልህ ዳግም ያልነው ምንድን ነው? ዳግም ቁንጮ ለማለት ነው፣ እንዳይረሳ ብለን ነው። ከዛ በኋላ አሁን ቢሾፍቱ የሚባል አውጥተናል። ቦራ፣ ኤባ የተባባሉ እነዚህ በሙሉ ከቁንጮ የላቁ ዝርያዎች ናቸው። እና ይሄ እንግዲህ በቂ ዝናብ ላላቸው አካባቢዎች ነው። ግን ከቁንጮ ላይ ደግሞ ሌላ የተባለው ምንድን ነው? በቂ ዝናብ ለሌላቸው አካባቢዎች እጥረተ ዝናብ ላለባቸው ለቆላማ አካባቢዎች ደግሞ ቶሎ የሚደርሱ ለምን አናወጣም እንደ ቁንጮ አድርገን ብለን በፊት የነበረ ዝርያና ነጭ የሆነ ዝርያ አዳቅለን ደግሞ እነ ቦሰት የሚባል ዝርያ በጣም ለቆላማው አካባቢ በጣም ተስማሚ የሆነ ዝርያ ወጥቷል። ከዛም በኋላ እሱንም ደግሞ ቦሰትን የሚያሸንፍ ዝርያ ከዛም የላቀ ዝርያ አሁን ደግሞ ወጥቷል። አንድ ምርምር ከተሰራ በኋላ ምን ያህል ጊዜ ይወስዳል? አሁን ዘር አጽዳቂው አጽድቆት እናንተም ሞከራችሁት ገበሬው እጅ እስኪደርስ ድረስ ተባስቶ ፕሮሰሱ ምን ይመስላል? ይሄ በአማካይ እንደው ገበሬ ጋር ለመድረስ በአማካይ ወደ 10 ዓመት ይወስዳል፣ ከስራው መጀመሪያ ብንነሳ ማለት ነው። አሁን ቅድም እንዳልኩ የቁንጮ ትንሽ ፈጠን ያለ ነው። እንዳልኩ የተፈላጊ ባህሪያትንም ስለያዘ በ2000 እንትን አለ፣ በ2006 ዝርያ ወጣ ወጣ ማለት ነው። ግን አርሶ አደሩ ጋር መቼ ደረሰ? 2010 አካባቢ እንደደረሰ ወደ ማባዛት ነው ሄደው። አዎ። ከዛ በኋላ ተባስቶ ማስተዋወቅ ደግሞ ገበሬው ያላው የማያውቀውን ነገር አይጠይቅም። አሁን እንደውም ይሻላል፣ አርሶ አደሮች መጠየቅ ጀምረዋል። በፊት ብዙም የራሱ ዘር ካለው አይጠይቅም ነበር። አሁን በጤፍ ውስጥም የተሻሻለ ዝርያ አለ ለካ የሚለውን አምኖበት አሁን ወደ ምርምር እየመጣ ይጠይቃል የተሻሻሉ ዝርያዎች። እና በአማካይ 10 ዓመት ይወስዳል እላለሁ። አሁን ከእንትን አንጻር ከዘር ማባዛት ሂደት አንጻር መሰረታዊ ጉዳይ ነው ብዬ አምናለሁ። እንደገና ደግሞ ዘር የማባዛት ስራ የሚሰሩ ቴክኖሎጂውን ደግሞ ወደ ህብረተሰቡ እንዲወርድ የሚያደርጉ ነጋዴዎች ደግሞ አሉ። ስለዚህ እነሱ መሳተፍ አለባቸው። እና ከዚህ አንጻር የዘር ዋጋ ስታንዳርድስ አሁን ገበሬውን መግዛት አቅሙን ጠብቆ እንዲሄድስ ምንድን ነው አሁን እዚህ ላይ የሚደረገው ነገር? ምን አለ ስታንዳርዱን ለማምጣት? አንደኛ ይሄ የቁጥጥር አካሉ ሬጉላቶሪ የምንለው እንትን ክፍል አለ፣ ዘርን በሚመለከት እሱ የሚያየው ነው። የዝርያ ጥራቱን ለዝርያ ሁሉ ሰርተፊኬት ሁሉ የሚሰጥበት ሁኔታ ነው ያለው። እንደ ጤፍ በመሳሰሉ ሰብሎች ላይ ግን እውነቱን ለመናገር አንደኛው ትልቁ የተሰራው ስራ ምንድን ነው? መደበኛ የሆኑ የዘር አባዦችን ብቻ ብንጠብቅ ኖሮ መሄድ አንችልም ነበር።
አንዱ ያደረግነው ምንድነው አሁን ነቁንጮን ስናስተዋውቅ አርሶ አደሩ ጋር ማምረት አይቻልም ወይ ምን ነገር መጣ ራሱ የገበሬው ማሳ መጠቀም ይሄ አዎ በርግጥ እኛ ጋር መነሻ ዘር ሊባዛ ይችላል አሉን የተወሰነ ማሳ አለ ደብረዘይትም ሌሎችም አላቸው አዎ ማከላት አላቸው ግን ምን ሄደው እስከ መስራች ዘር ነው ቢባዛ እስከ መስራች ዘር ነው ግን በዛ ዘር ለማምጣት የሚሻለው አሁን ቅድም የተባለው እኛ በትምህርት ከስራችንም ልምድ የወሰነው አንደኛው ምንድነው እንደውም እኛ ጋር ከና በሌሎች ዘራባጆች ጋር ከሚባዛው ይልቅ አርሶ አደሩ ጋር ቢባዛው ጥራቱን የጠበቀ ነው ይበለጠ ስለዚህ አርሶ አደሩ ዘር ማባዛት ይችላል የሚለውን እንትናል በተለይ ማሳውን ኩታ ገጠም አድርጎ የሚዘራ ከሆነ በእኛ በኩል አንደኛ መነሻ ዘሩን መስጠት አለብን ሁለተኛ እውቀቱን ክህሎቱን ማስተላለፍ አለብን ሶስተኛ የቴክኒክ እርዳታ በየጊዜው ብናደርግላቸው ማድረግ ይችላሉ ይሄን በመመርኮስ ከቁንጮ ጋር በተያያዘ ሌላው ማነሳው ምንድነው የዘር አባጅ ማህበራት እየበዙ የመጡት ከቁንጮ ታሪክ በኋላ ነው ወደዛው ሲገቡ ለካ ይሄ መስክ ቢዝነስ መሆን ይችላል አዋጭ ቢዝነስ መሆን ይችላል የሚለው ውስጥ ገቡ አሁን ብዙ አምራቾች አሉ አዳ ውስጥም ሌሎችም ክልሎችም አሁን ከዛ ተምረው ብዙ የዘር አባጅ የገበሬዎች ማህበራት አሉ የህብረት ስራ ማህበራት አሉ አሁን ስንዴ ላይ ስንመለከት ሞር ወደ መካናይዝድ አድርጎ በሰፊው የማምረት ስራ በመንግስትም በሌላም ተቋማት የተለመደ ነው ጤፍ ላይ አለ ጤፍ እርሻውን ማረስ ይቻላል እንደማንኛውም እንትን ያ በትራክተር እንትን ማለት ይቻላል ችግር የለው ዋናው ነገር አጨዳው ላይ ነው አጨዳው ላይ ዳይሬክት በሰው መታጨድ አለበት አይ ለምሳሌ የኢትዮጵያ ምርጥ ዘር ድርጅት የነበረው ኢትያጎንዴ ላይ መሬቱ በጣም እንደዚህ የተስተካከለ ስለሆነ ኮምባይነር ሊያጭደው ይችላል ሌቭል ይሆነው ቢወድቅም እንኳን ማንሻ አለው ቀድሞ የሚያነሳ ተገጥሞለታል ብድግ ያደርግለታል እየቆረጠ በዛው ይወቀዋል ማለት ነው መሬት ወጣ ገባ ከሆነ ነው አስቸጋሪ ይስተዋል ወደፊት በእኛ እንደምርምር እቅዳችን ምንድን ነው የማይወድቅ ጤፍ ብናገኝ ወይም በመጠኑ ብቻ የሚወድቅ ጤፍ ብናገኝ ወይም ደግሞ መውደቅን የሚከላከል ሌላ አይነት ቴክኖሎጂ ብናገኝ የጤፍ እንትን ብዙ መሄድ ይችላል የሚለው ነው እንግዲህ ወደ ዋናው ነገር የሚያመጣኝ ምንድን ነው የጤፍ ትልቁ በሽታ መጋሸብ ነው አርሶ አደሮች ከማመን ነው የደረሰው መጋሸብ እንዴት ነው ቅድም እንዳልኩ አርሶ አደሮችን አሳትፈን መጋሸብ ችግር አለም እንዴት ነው ጤፍ ከሆነ መጋሸብ የማይወድቅ ጤፍ የለም እና ጤፍ እና መጋሸብ አንድ ናቸው እና ብሎ ተቀብሎታል ስለዚህ አሁን ለዚህም በምርምር እናንተ የምታገኙት ነገር ይኖራል በዚህ ላይም ይሄንን ተግዳሮት ሊፈታ የሚችልም ሀሳብ ይኖራቸዋል ያው እንግዲህ በሂደት የሚወጡ ነገሮች ናቸው ብዬ ነው ማምነው እንደውም ምናልባት እንደማጠቃለያ በዚህ በስራ ላይ እንግዲህ ካለን ሰዓት አንጻር ነው ብዙ ነገር ብናነሳ መልካም ነው ብዬ ነው ማምነው እንግዲህ ኦልሞስት የኢትዮጵያ ህዝብ የጤፍ ተመጋቢ ነው ብዙ የህብረተሰብ ክፍል ጤፍ ይመገባል እንግዲህ ፐርሰንቱን መስራትም ይቻላል ብዬ አምናለሁ የተሰራም ነገር ሊኖር ይችላል ለጊዜው ያለ ማግኘት ነገር ካልሆነ በስተቀር ስለዚህ ከጤፍ ምርምር አንጻር ስናይ ተግዳሮቶቹ ምንድን ናቸው አሁን እናንተ ጤፍ ላይ ምርምር ስታደርጉ ያሉባችሁ የምርምሩን ቶሎ ለዓለም እንዳያልቅ የሚያደርጉ ወይም ደግሞ ፋይናላይዝ እንዳይደረግ የሚያደርጉ ነገሮች ተጽኖዎቹ ምንድን ናቸው እዚህ ጋር የጥሩ ጥያቄ ነው ያመጣው እኔም ሳላነሳው ቢሄድ በጣም እንትን ነው የሚለው እንደ በምርምር ብቻ ሳይሆን እንደ ሀገርም ጤፍ ላይ ትልቁ ችግር ምንድን ነው ጤፍ ላይ መዋለ ንዋይ ሳናፈስ ነው የምንጠብቀው ዝም ብሎ ባነጻጸር በወስድላችሁ በዓለም ላይ በዚች ደቂቃ በዚች ሰከንድ ስንት ጭንቅላቶች ስንዴ ላይ ያስባሉ ሚሊየንስ እና ሚሊየንስ በየሀገሩ በዓለም ደረጃ ስንዴ ላይ ሩዝ ላይ በቆሎ ላይ ሌሎች የታዋቂ የዓለም ሰብሎች ላይ ያስባሉ ጤፍ ላይስ ማን ያስባል
تيف لايس مالوان ما موالن ويا فسال تيف لاي تيف ينيا سلونا ينيانن يلنو انا ينيانا جيشو اگر يلو تدي تمارا ماري وشو بيچاناچو تيف لاي انتن يارغو يلو تنا موالن ويون انفسان نارك وتيف انتبقالن يهدا مو ويناسو سلازي تيف لك اندامان يوم صبر تلك لوت لامت ايشلان مرتا يلوت لامت ايشلان جن داولا انفست ما درك قلبن بزو تمراماريش زلاي ما سلف قلبن لمرمر سراو يمياسفلغون نغير ماقرب مشال قلبن برغت بتچماري ك ليلوچ عالم اكالات غير ابرو مساترو مكنياتو اون تيف لاي ፍላጎቱ የተለያየ ቦታዎች ላይ እየመጣ ነውና አብሮ መስራት የሚቻልበት መንገድ ኔትወርኪንግ መስራትም ያስፈልጋል። አሁን የደብረ ዘይት ክብርና ምርምር በዚህ ላይ ብዙ ስራ እየሰራ ነው። እናልባት ሴንተር ኦፍ ኤክሰለንስ ነው ለኢትዮጵያ በየጤፍ ላይ። አዎ የልቀት ማዕከል ነው። ስለዚህ ከዚህ አንፃር አሁን ወደ ሚቀጥለው ምን ምን እየሰራ ነው ውጤቱንስ እንዴት እንጠብቅ የሚለው ነገር። ማለም ላይ ባለው ሁኔታ እንትን በመጠኑ ምርምር ላይ አሁን መዋለድ ላይ ለማፍሰስ ችግሮች አሉ። የርዳታ አንትኖችም እጃቸው ብዙ የተፈታል ማሁንም ራሳቸውም ችግሮች ስለሆኑ ሆነም ግን የደብረ ዘይት ግብርና ምርምር ማዕከል የጤፍ ማሻሻያ ፕሮግራም የልቀት ማዕከል ነው። ሰላም ማሰግነው ማላልፎ ምንድነው በኢትዮጵያ የግብርና ትራንስፎርሜሽን ኤጀንሲ በፊት አሁን ኢንስቲትዩት በሆነው በኩል የኖርዌይና የደች መንግስታት ባደረጉልን ዳታ ትልቅ ላብራቶሪና የቢሮ እንጻ ገንብተናል። እዛ ውስጥ ምንድነው ሁለት ቢያንስ ሁለት ዋና ዋና ላብራቶሪዎች ይኖራሉ። አንደኛው የ በአማርኛ ማምጣት ይከብዳል ቲሹ ካልቸር ነው። ሌላኛው ይሄ ከሞለኪላር እንትን ጋር በተያያዘልን ሰራበት ያሰብነው ነው። እንግዲህ እነዚህን እንትኖች ሁሉ ተጠቅመን ወደፊት የተሻለ እንትን እናመጣለን ነው። ትልቁ አንዱ መስፈር ያለብን ቅድም ያነሳነው ሎጂንግ ማን ነው ይሄ የማጋሸብ ጉዳይ ነው። አሁንም በፊት ከነበሩት የአርሶ አደሩ ዝርያዎች አሁን ያወጣናቸው ዝርያዎች በመጠኑ ማጋሸብን የመቻልም ብለው የተሻለ እንትን አላቸው። ግን ሙሉ በሙሉ ይቋቋማሉ ማለት አይከብዳልና መጋሸብን የሚቋቋሙ እንትሮች ማውጣት፣ ሁለተኛ ምርታማነትን ከጥራት ጋር የሚጨምሩ ነገሮችን ሁሉ አንድ ላምጥቶ ጥሩ ቴክኖሎጂዎችን ማውጣት። ቴክኖሎጂ ስንል እንግዲህ ዘዲያዎች ሳይሆን ደግሞ ተጓዳኝ የክብካቤ ቴክኖሎጂዎች አሉ፣ የሰብል ጥበቃ ቴክኖሎጂዎች አሉ። እነዚህን እንትን በማቀናየት መቼም ትልቅ ተስፋ ነው ያለን፣ ደብጥ እናመጣለን ብለን እናስባለን። በጣም አመሰግናለሁ። እኔም በጣም አመሰግናለሁ። ውድ ቤተሰቦቻችን ከሼልፍ ላይ በተሰኘው ፕሮግራማችን ዛሬ እንግዳ የነበሩት ዶክተር ክበባው አሰፋ ከደብረ ዘይት ግብርና ምርምር የ ጤፍ ምርምር ላይ ለ40 አመት የሰሩ ኢትዮጵያ የምትኮራባቸው ትልቅ ሳይንቲስት እና ተመራማሪ ናቸው። ከሳቸው ጋር ቆይታ አደረግን። እንግዲህ ካለን ሰዓት አንፃር ውይይታችንን እዚህ ጋር ማብቃት ተገደናል። እንግዲህ በሌላ ርዕሰ ጉዳይ ምናልባትም ሌላ ጊዜ የምናነሳው ነገር ሊኖር ይችላል። ያኔ ደግሞ እንጋብዛቸዋለን። እናንተም ውድ ቤተሰቦቻችን አብራችሁን ስለነበራችሁ ሐሳቡንም እየተከታተላችሁ አብራችሁ ስለቆያችሁ ከልብ አድርጌ አመሰግናለሁ። ሳምንት በሌላ ተመራማሪና ምርምር እንገናኛለን። እስከዛው መልካም ሳምንት ይሁንልን።